gibi onun mine göre gel o gel teyine göre ya da sadece ya da diye yemen gitti ya ya ne yasta bu sarbi ayı ya diye gibi ödüyor ya diye gibi ödüyor İtopya itabasa sarlar İtopya itabasa sarlar adam tut vermiyor vermiyor ödüyor ya diye gibi ödüyor. Onun bu ne amara niyeti? O fasiga tonta tofta tom tom efet alfettom beni. Irguara ganyom abbalachi chaji yamat varu basuga utabelati lela tawche metta addi neger yedde. Yaki migil mitamatallut lijis. Tamagbiyatun mitamataw tonta sofatta dibe qerrech. Ene nje ayhonachu. Ara ne nje ayhonachu ndena sawna. የምግብ ምታመጣልኝ ተቀጥራ እኮ ነው ደሞዝ በሚከፍለው መንግስት ነው እሷ ተቀጥራ በደሞዝ ነው ምግብም ምታመጣልኝ አሁን የጦምት ተፈጠረ ታጣቀም ማረ ማለት ያተውና በመጀመሪያ ኢትዮ ኢንፎን ሚዲያን በጣም ከልብ ነው ማመሰግነው እግዚአብሔር ይስጥልን ጊዜና ወቅት ለይቶ ወይዘሮ ዝናሽን ያሉበትን ሁኔታ ህዝብ እንዲያቅ በማድረጉ የተለየ ድጋፍ እንዲደረግላቸው ተደርጓል። አንደኛ ቤታቸው እንዲታደስ ቋሚ ሆነ የምግብ አቅርቦት እንዲቀርብላቸው አልባሳት እንዲመጡላቸው እንደው በቀላሉ ከአንታርክቲካ ብቻ ይቀርው እንጂ ሌላ እንዳል የዓለም ክፍል ላይ እሳቸውን ያየሰው ሁሉ የረዲየት እጁን ዘርግቶላችኋልና ለዚህ ደግሞ ያንበሳውን ድርሻ የሚይዘው አሁን ይሄንን የምትከታተሉበት ሚዲያ ኢትዮ ኢንፎ ነው። ከልብና መሰግናለን። እናንተንም ደግሞ ይሄን አይታችሁ ዝም ብላችሁ ሳትሄዱ የተግባር ሰው በመሆናችሁ ይሄን በማድረጋችሁ እግዚአብሔር ይስጣችሁ። በሌላ መልኩ ደግሞ እትዬ ዝናሽ ለሳቸው ብቻ እናንተ ያደረግላችኋቸው ድጋፍ ለሳቸው ብቻ ሳይሆን ሌሎችም ብዙ አቅመ ደካሞች እንዲተርፉን ያረጋችሁት ለሳቸው የሚጠየመጣው ድጋፍ ካቀማቸው በላይ ሲሆን ምንድን ያደረግነው ልክ እንደሳቸውና ከሳቸው የባሰ በጣም ብዙ አቅመ ደካሞች ነበሩ ለነሱ አድርገናል። እና እናንተም ይሄ በዚህ እንድትቀጥሉ ነው። አቅመ ደካሞችን በደገፈን ቁጥር ህይወታችንም አንድ ሁለት እርምጃ በርካታ እንደምትራመድ እናምናለንና የዚህ ኢትዮንፎን ሚዲያ ባልደረቦች በሙሉ ከልብና መሰግናለን። እናንተም ደግሞ በተግባር ሰው በመሆናችሁ ኮሜንት ከመስጠት በዘለለ ላይክ ከማድረግ በዘለለ የተግባር ሰው ሆናችሁ ከእናታችን ከወይዘሮ ዝናሽ ጎን ስለሆናችሁ እናመሰግናለን። በአክናፈን ስር የበጎ አድራጎት ድርጅት ስም ማለት ነው። እግዚአብሔር ይስጥልን። ዊልቸር ምንም ይያየን ነው ከዛ ባህሪ መጣ ድጋፍ ነው። አዎ እዚህ የምትመለከቱት ዊልቸር ከዛ በኋላ ነው። አሁን በቅርቡ ሪታ የምትባል አንድ ውጭ ሀገር ያለች የጸጉር ትምህርት እንደዚህ በምታስተምር እህታችን አንድ ዊልቸር ነበርኛው ፌስቡካችን ላይ የጠየቀነው ግን እሷ ይሄንን እንትን ብላ ሰዎቿን አስተባብራ ወደ ሁለት ዊልቸር 17500 ብር ነው እዚህ ጋር የምታዩት የራሱ የሆነ ንጸዳጅ ያለው እንዳልጋም ይሆናል። ይሄንን ጥሩ የሆነ ዊልቸር ገስታናለች። እግዚአብሔር ይስጥልን። ይሄ ሁሉ የመጣው ከዚህ ከባልሳሳት ከአምስት ወር በፊት በኢትዮ ኢንፎ በተዘጋጀላቸው ለወይዘሮ ዝናሽ የድጋፍ ጥሪ ሳቢያ ነውና ይሄንን ሁሉ ለማመስገን ነው የምንፈልገው። እግዚአብሔር ይስጥልን ሁላችሁ። አሁን ልቦና ያማረኝ ነው ፋሲካ ጦንቶ ተፈታ ጦም የፈት አልፈታውም እኔ እርጓላ አገኘውም አባቶች ቻጂ ያመጣሉ በሱጋው ጠበለች ሌላ ተውጬ መጣ አድ ነገር የለም። ያች ምግብ ምታመጣልኝ ልጅ ተመገብያትን ምታመጣው ጦንተ ሰፈታ ዲቤ ቀረች። እኔ እንጃ የሆነችው አረ እኔ እንጃ የሆነችው እንደና ሰውና የምግብ ምታመጣልኝ ተቀጥራ እኮ ነው ደሞዝ በሚከፍለው መንግስት ነው እሷ ተቀጥራ በደሞዝ ነው ምግብም ምታመጣልኝ አሁን የጦምት ተፈጠረ ታጣቀም ማረ ማለት ያተውና ምግብም ደህና ደህና እያመጣችልኝ ጥሩ አርጋ እያመጣችልኝ ነበር ምበላው ጦምት ተፈታ የለችም እንጂ የሆነችው አሟት ነው ትመጣለች
አይ እንጀራ ጦም ተፈታ ነገ ማክሰኞ 8 ቀን ጦም ተፈታ መጣጣ ምን ሆነች ብለ ምግቡ ሳይሆን ምን ሆነች ብዬ ደህና ሰው ናት ጣፋጭ ጣፋጭ ምግብ ነው የምታመጣልኝ ይሄንን አልወድም ስበላው እያመመኝ ያስታውከኛል ይሄንን አልወድም ስራት የምነግራትም ሁሉ ቀይራ ታመጣልኛለች ምግብ ይኸው ይሄ ጥቁሩ ሻንጣ የመጣለት ብዙ ሴቶች ወይ በጎ አድራጎይ ናቸው ብዙ ሴቶች በጎ አድራጎይ ናቸው ይሄ ጥቁሩ ሻንጣ የመጣለት ብዙ ሴቶች ብዙ ሴቶች ትልልቅ ነፍስ ያወቁ ሴቶች ይዘው ነው ገቡት የሻንጣው ልብሱን ሁሉ አውጥተው ይሄ የቱ ሞላ ልብሱ አሁን ለእኔ እጅጌ እጅጌ ያለው ቀይ ቀሚስ ቁመተ ሙሉ ሰጡኝ ብዙ ሴቶች ናቸው ብዙ ሴቶች ያውቋቸዋል ወጣት አይደሉም ነፍስ ያወቁ ያውቋቸዋል ቢያዋቸው እኔ አላውቃቸው አመጡና እሱን አስቀመጡና ልብሱ አውጥተው አውጥተው ልብሱ አውጥተው አውጥተው ይሄ ቤት ሞላ ልብሱ አሁን ተስውጥ ሁለት ልብስ ሁለት ቀሚስ ሰጡኝ እባክሽ እኔ እርጎ አልጠጣሁም እርጎ ጦም አልገደፍኩም እኔ አበበች ብቻ ዜራው ዳመቱ ስጋ ወጣ በላችኝ ሌላ አንድ ነገር ምን ማይበ ወጡብኛል አረክ ወጡብኛል አረክ ያው ሁሉ የት ነው የምትሰራው አልኩ ይሄ ያመጣች የት ነው የምትሰራው አልኩ ሻንጣው ነጣ ያለ ነው ነጣ በጣም ነጭ አይደለም ነጣ ያለ ነው ይሄ ከተቱበት አመጣች እና እዚህ አስቀምጣ ስም አውጡልኝ አለች መርከብ የመሸጋገሪያ ያልኩ ደግሞ አውጡ ሄደች ይህንን በሻንጣው እዛ አስቀመጠች በቃ ቀረች እዚህ ደፍና ቤተክርስቲያን ይሳለማሉ እንዴ? ቤተክርስቲያን ይሳለማሉ? በምን ሄጄ ጉልበቴ አይቆም አይራመድም። አሁን ስትሬቸር እኮ ተገዛሉት እኮ። ስትሬቸር ተገዝቶሎታል። በቃ ሚካኤል ነግሮኛል በልሜ። እኔ እዚሁ ታንቺ ጋር ነኝ ትወድቂያለሽ። ወዲያ ዲያት ቢያደኝ የሚነግረኝ ገልጦ ይነግረኛል ያሳየኛል ልጅ የመንግስት ምን ያስታውሳሉ ያዩት ያዲግ የገባ ጊዜ እድር ያዲግ የገባ ጊዜ እድር ኢትዮጵያ ይተሳላለ ኢትዮጵያ ይተሳላል አዳምጡ በልሜ ነው በልሜ እድር ኢህአዴግ የገባ ጊዜ ኢትዮጵያ ይደመሰሳል አሁን የእርስ በርሱ መከፋፈል ደም ይፋሰሳል ወዲያውኑ እዝጌር በሚ አሁን ወዲያውኑ የእርስ በርሱ መከፋፈል ደም ይፋሰሳል ሶሻሊዝ ይወድማል አለ እዝጌር ነው በልሜ ከዛ በኋላ ደግሞ ንገሩ ምን ያረጋል ህዝቡ ኢህአዴግን እናስወጣለን መለስ ዜና ናውጣ ባቀና ኢህአዴግ ናውጣ በድንጋይ ሲሉ የሶማሌ ወታደር ተውሲዲዮ አምጥቶ በሶማሌ ወታደር ደም አፈሰሰ ደሙ የፈሰሰ ኢትዮጵያ ህዝብኛ ህዝብ ነው እማ ፈልጅ ወድማለ ሰው ተነሳ አሁን ግንቦት ምርጫ ግንቦት አልነበረም ግንቦት ምርጫ ሲሆን ምርጫው ተመረጠና ዋና የመጀመሪያው ምርጫ ግንቦት አልነበረም ግንቦት ምርጫው ተካሂዶ ሰኔ አንድ ቀን ንደታ ሮብ ቀን ሆነ እርስ በርሱ ተበጣበጠ የኢትዮጵያ ህዝብ የምን መምረጥ ነው ደግሞ ኢህአዴግን ባጠና እያል መለስ ዜናን በድንጋይ እናስወጣዋለን የምን መምረጥ ነው አሉ አሁን መንግስት ተውጪ ወታደር የሶማሌ ወታደር ድሮ ጭኖ መጣና ያው ደም ተፋሰሰ ግንቦት ምርጫው ተካሂዶ በሰኔ ደም ተፋሰሰ ጆሮትን ያሞታል ምን ጆሮዬ አይኔው ብርሽን ሲሆን ጆሮ ያሰማለ
አይኔ እኮ አይኔ ሙራ ነው ሙራ ሸፈነኝ ሙራ ሸፈነኝ ባውሎስ ከልኩና እቸኝተው ሞራው ይገፈፈልውታል አለኝ በመንግስት ነው ምንም የለኝም ብዬ በመንግስት አሁን ባውሎስ